ሰላም ውድ ቤተሰቦች እንዴት ናችሁ? አለው ሰላማችሁ ብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ትናንትም የሰራሁት ቪዲዮ እንዳያችሁት በጣም የሚያሳዝን ነበር። ዛሬም እንዳጋጣሚ ሆኖ ደግሞ የሰማሁት ዜና ያው ቢያሳዝንም ግን የመጨረሻው ደህና ነገር ስለሆነ እንግዲህ እግዚአብሔር ይመስገን ነው። እንግዲህ አንዲት እህታችን በ13 ዓመቷ የልጅ እናት ሆነች። ይቺ የ13 ዓመት ወጣት እናትና አባቷ ይፋታሉ። ከዛ እናትና አባቷ ሌላ ሚስት ባል ያገባሉ። አባትየውም ሌላ ሚስት ያገባል። እናቲቱም እናቷም ሌላ ባል ታገባለች ማለት ነው። ወላጅ እናቷ ወላጅ አባቷ ግን ይችን ልጅ በ13 ዓመት ሳትፈልግ የልጅ እናት የሆነችውን አንፈልግሽም አሏት። አያሳዝንም? አንፈልግሽም አሏት። ልጃችን አይደለሽም ብለው ከቤታቸው ያባረሯታል። ይቺ የ13 ዓመት ህፃን ልጅ ግን መሄጃ ታጣለች እና አንድ ሹፌርም ታገኛለች። እንግዲህ ውጭ ስላሏት የወጣ ስለሚከፋትም የሆነ ቦታ ስራ ፍለጋ ወይ የሆነ ከተማ እንደዚህ ሲከፋን ከቤተሰብ እንኳን ተባረን በሆነ ነገር እንኳን ሲከፋን ወጥተን እንሄዳለን አይደል? በዛን ሰዓት እንግዲህ ያው ታክሲ እንፈልጋለን፣ እስኪ እባክህ አንተ ሹፌር ውሰደን እንላለን። ከእጃችን ምንም ነገር ላይኖረን ይችላል። ብቻ ከባድ ነው። ይሄ ሹፌር ነይ ብሎ ቤት ውስጥ አስገብቶ ይችን የ13 ዓመት ህፃን ልጅ አስረገዘ ማለት ነው። ልጅቷም የሆነ ቤት ገብታ ትሰራ ነበር እና ቡና ቤት ማለት ነው። ቡና ቤት ገብታ ትሰራ ነበረ እና ከእለታት አንድ ቀን አሟት ትወድቃለች። ከዛ ያቅለሸልሻታል ብዙ ነገር በቃ የልብ ድካም እንዳለባት ከዛ ሐኪም ቤት ዳ ስትመረመር እርጉዝ ነሽ ተባለች ማለት ነው። በ13 ዓመቷ አስባችሁታል? ይሄው አሁን የስምንት ወር ሴት ልጅ ይዛለች ማለት ነው፣ ልጅቷ ማለት ነው። እና አሁን እየኖረች ያለችው በህፃናት ማሳደጊያ የሚረዱ አሉ አይደል? የሆነ ድርጅት አለ እና በዛ ውስጥ ነው የምትኖረው። እና ልጅቱ ስታወራ ሰምቻት ማለት ነው፣ ሁለቴ ነው እኔ ደጋግሜ የሰማሁት። በኤቢሲ እሁድ ኤቢሲዎች ቀርባ ነበር እና እጅግ በጣም ታሳዝናለች። ማለት እሷ የምትለው ስለ እናት ስለ አባት የምታወራው ነገር እኔ እንጃ፣ እንዴት ማለት ምንድን ነው ዘመኑ ነው ወይስ እንዴት ነው? እንዴት እናት እንዲህ ልትል ትችላለች? አባትስ እንዴት እንዲህ ሊል ይችላል? የእውነት ነው የምላችሁ፣ እንዴት እናት እና አባት በልጃቸው እንደዚህ ይጨክናሉ? በጣም ነው የሚያሳዝን። አሁን ልጅቷ በአሁኑ ሰዓት በሰላም ህጻናት ማሳደጊያ ውስጥ ከልጇ ጋር እየኖረች ነው እየኖረች ትገኛለች። የ13 ዓመት ልጅ ያስረገዘ ግለሰብ እንግዲህ ህጉ ምን እንደሚባል ምን ይባል የሚታወቅ ነገር የለም። እኔ የምለው እንደው በዚህ እድሜዋ አሁን እንደዚህ አድርጎ እውነት እሱ እህት የለችውም እንደዚህ ያደረጋት ሾፌሩስ ቢሆን? የእውነት እጅግ በጣም ያሳዝናል። በጣም ብዙ ፈተና ነው ያሳለፈችው። በጣም ማለት ነው እሷ ያለችውን ሁሉ እዚህ ላይ ብናገር አንድ ሰዓት ይሆናል ማለት ነው፣ ቪዲዮ አንድ ሰዓት ይሆናል። ይሄ ልጅ ግን እንደው በህግ ተይዞ ምንስ ኢትዮጵያ ህግ የሚባል ነገር የለም እንጂ ለህግ ቢቀርብ ጥሩ ነው። እና ልጅቷ እንደምትለው ያው እናት አባቷ አልፈልግሽም ብለዋት ከቤት እንደወጣች እነሱም እንደተፋቱ እንዲሁም አንድ ወንድም እንደነበራት እና አዋሳ ዩኒቨርሲቲ ኢንጂነሪንግ የተመረቀ እንግዲህ ልጁም በጭንቀት ታሞ ጸበል እንኳን የሚወስደው አቶ ዝም ብሎ የቀረ ነው እና ብላ ስለ ወንድሟም ገልጻለች። አንቺን እንደዚህ ሊያደርጉሽ የቻሉበት ምክንያት ምንድን ነው ብለው ሲሏት፣ አይ እኔ እንኳን ትምህርቴን ያቋረጥኩት 5ኛ ክፍል ነው። ወንድሜ ኢንጂነሪንግ ተመርቆ አብዶ የሆነ መድኃኒት ነው ምንድንን ጠጥቶት በል አብዶ ጸበል እንኳን የሚወስደው አቶ አባታችን ዞር ብሎም አላየው አለች። እንግዲህ
ከባድ ነው። እንዴት አይነት የእናትና የአባት ጭካኔ እንደሆነ ፈጣሪ ነው የሚያውቀው። አሟት ሐኪም ቤት ዳ ተመልሳ ያው እርጉዝ ነሽ ስትባል ያስረገዛትም ደግሞ በሆነ ባልሆነው እየጨቀጨቀ ከቤት እንዳስወጣትና በረንዳ ላይ አንድ ቀን ስታድር ጎረቤት አይተው ከዛ ለአባትሽ ይደወልለትና የመጨረሻ ቃልሽን ስጭ፣ ያው ልሞት አፋፍ ደርሽ ነበር አለች። አባትየው ግን ተደውሎለት ልጅ እኮ እንዲህ እንዲህ ናት ናና እያት ሲባል ልጅቱ ናት ቃል በቃል የመለሰችው። የአባት መልስ እየተናገረው ይዘገንና ለራሳቸው ስሙት ማለት ነው። ልጅ አይደለችም፣ የሬሳ ሳጥን ቸግሯችሁ ከሆነ እልክላችኋለሁ ብሎ ወላጅ አባቷ መልስ የሰጠ እራሷ ነው ስትናገር የሰማሁት። እኔ በወሬ ቢሆን የእውነት ነው የምላችሁ፣ እራሷ ነው ስትል የሰማሁት። መስማት ትችላላችሁ እናንተ በኢቢሲ ገብታችሁ ማለት ነው። ብዙ ሰው ፖስቶታል፣ እኔ ራሱ ፖስቸዋለሁ፣ ሼር አድርጌዋለሁ ማለት ነው። እንዴት አባት እንደዚህ ይላል? እሱ አሁን ሌላ ሚስት አግብቶ ነው ያለ፣ እናቷም ሌላ ባል አግብታ ነው ያለች። እጅግ በጣም ያሳዝናል። በጣም ብዙ ፈተና ነው ያሳለፈችው። እናቲቱ ደግሞ ስትጠየቅ ምን አለች? የእሷ እናት ማለት ነው። ምን ልጅሽ ታማለች ነይና እያሰተባል ልጅ አይደለችም ከሞተች መዘጋጃ ግቢ ነው መዘጋጃ ቤት ቅበሯት ብላ ወላጅ እናት መልስ ሰጠች። ይህን አሁን ልጅቷ እኔ በልጅቷ አንደበት ነው የሰማሁት። ይሄን እውነት ያማል፣ ያንቀጠቅጣል። እኔ እንጃ ልጃቸው አይደለችም ብሎ እስከ መጠራጠር ድረስ ያደርሳል። እንዴት አብረው የወለዷትን ልጅ እንደዚህ ሊሉ ይችላሉ? ምን ሳስጨከናቸው? የፈጣሪ ያለሽ የእውነት አይድረስ ማለት ዘመኑ ነው ያለንበት። ሰው ወዴት እየሄድን ነው? ትናንትም ዛሬም በዚህ ሰሞን ደግሞ የምናየው እጅግ በጣም ከባድ ነው። ትናንት እንደዚህ እንደ የሰራሁት ቪዲዮ በእናት ፊት ልጅ ተዘልዝላ ታርዳ ሞተች፣ የእሷ ያሳዝናል። ይቺ ግን እግዚአብሔር ይመስገን አሁን ያው እናት አባት እንደሌሏት አሁን እናት አባት በህይወት አሉ፣ የራሳቸውን ህይወት እየመሩ ማለት ነው። ግን እሷ ያው በህፃናት ማሳደጊያ ሆና ኢትዮጵያኖች እየረዷት የምታምር ቆንጅዬ የስምንት ወር ልጅ ይዛለች አድጋ ልጅቷ በሰላም ተገላግላ እና እየኖረች ትገኛለች። የወደፊት ህልሟንም ስትጠየቅ ተምራ እንደ ወንድሟ የኢንጂነር ወይም አርቲስት መሆን ትፈልጋለች፣ ዘፋኝ መሆን ትፈልጋለች። ህልሟ ጨልሞባት ግን አሁን ያው እግዚአብሔር ይመስገን በኢቢሲ መቅረቧ በጣም እንዴት ነው እየረዷት እየተንከባከቧን ያሉ እሷ ምስጋና አቅርባለች ማለት ነው። እኔ ብቻዬን ነኝ ብዬ ነበር ቤተሰቦች እንደዚህ ሲሉኝ፣ ለካ ቤተሰብ አለኝ እያለች እንዲሁም በኤቢሲዎች ደግሞ እግዚአብሔር ስጣቸው እና አስፋው መሻ ራሱ የሚያጽናና ነገር በጣም የሚያስፈልጋትን ነገር አስፋው መሻ ራሱ እኔ የሰማሁት እኔ አባትሽ ነኝ እንደ አባትሽ እየኝ እኔ አባትሽ ሆንሻለሁ ነው ያላት። የእውነት እነሱም ደግሞ እነሱም እህቶች ነን ምናምን ብለው አጽናንተው የሚያስፈልጋትን ሁሉ ድጋፍ ኤቢሲ እንደሚያደርግላት ለወደፊትም የነጻ ትምህርት እንደምትማር ሁሉን ነገር እያመቻቹላት ነው ያለና እንግዲህ ከቤተሰብ እንደዚህ ያለ አስደንጋጭ ነገር የሚያሳዝን ታሪክ ቢሆንም እንግዲህ ደግሞ ደግ ኢትዮጵያኖች አሉና እግዚአብሔር ይመስገን ይኸው አሁን ጥሩ ደረጃ ላይ ነው ያለችው። የመጨረሻ ፎቶዋን እኔ ሳይ ደስ ይላል። የመጀመሪያውና የመጨረሻው ሲታይ ያስደነግጣል። የመጀመሪያው ማለት ነው አንደኛው በ13 ዓመቷ መውለዷ እንዴት ስልትገል ማለት ከባድ ነው። የልጅ እናት መሆን ማለት እኮ ከባድ ነው። ያው አሁን እሷ ትንሽ ያመኛል፣ ልብ ድካም አለብኝ፣ ምን ያስፈልግሻል ስትባል አንደኛ ሕክምና ፈልጋለሁ፣ ልብ ድካም የሚጥል አለብኝ፣ ሁለተኛ ደግሞ ያው መማር ፈልጋለሁ እያለች ነው። ለጊዜው ግን ቤትም ተሰጥቷት ለልጇ የሚያስፈልገው ነገር ሁሉ እየተደረገላት የእውነት ይሄን የሚያደርጉ የበጎ አድራጎቶች ግን በጣም ሊመሰገኑ ይገባል። በጣም በጣም ማለት ነው። ማለት ስንቱ የተቸገረ አሁን እዛ ስንት ታሪክ ያለው እዛ ውስጥ ይኖራል እንደሷ ማለት ነው። በእናት አባት ደግሞ እንደዚህ
መሆን እጅጉን ልብ ይሰብራል። አሁን እህቶቿን ወንድሞቿን አይታቸው አታውቅም። እናቷን አባቷን አይታ አታውቅም። ለምን? ያው አንፈልግሽም ስላሏት ከቤት ወጣ። ይሄው እስካሁን እስካለችበት ደረጃ ድረስ በኢትዮጵያን በጎ አድራጎትነት እየኖረች ትገኛለች ማለት ነው። ፈጣሪ እንግዲህ መጨረሻውን ያበጅላት። ለዛሬ ነበረኝ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እግዚአብሔር ኢትዮጵያን ሰላም ያድርግ።